በአብይ ልማ ሚዲያ ተዘጋጅቶ ቀርብሳስሰላምሰላም ሰላምና ጤና ፍቅር ክብረትን ልናንተ የስጠልን ክብራትና ክብራን ቤተሰቦቼ እንደምን አላችሁልኝ ልኝ ያላችሁት በሳደስ የሚዳ ዝግጅታችን ላይ ነው ሳድስ በጠቅላላ እውቀት ስነ ምግባር እንዲሁ ላይ ትኩረት ያደርጋል እንግዲህ በዛሬ ፕሮግራማችን በጣም መሰረታዊ ነገር ነው ውድ ቤተሰቦች ያሳያቸዋለው ያለንበት ዘመን በጣም አደገኛ ዘመን ነው በተንኮለኞች የተሞላ የመጨረሻዎቹ ዘመን ስራን እያጋለጥን እየፈለቀቅ እናሳያለን በዛሬ ፕሮግራሜ ላይ በጣም አስገራሚ ቪዲዮ አሳያቸዋለሁ ይሄ ፕሮግራም በጣም እንዲያመልጣቸው አልፈልግም ይገርማቸው አሁን ያለው የቱርክ ላይ በየጊዜው አሁን ባለፈውም እንደገና ደግሞ አፍተር ከፍተኛ የመሬት መናወጥ ደርሶ ስንት ሰዎችን እንደጨረሰ ስንት ሰዎችን ላደጋ እንዳደጋለጠ ስንት ኢኮኖሚ እንዳወደመ ስንት ነገር እንዳይ አርጋይታቸዋል ይህን ተመልክቶ እንግዲህ ያገኘን ያለነው መረጃዎች የሚያሳዩት ከዚህ ቀደምም ተመሳሳይ መረጃዎች ይወጡ ነበረ እያሳዩት ያሉት ነገር በትክክል ራሳቸው ባይዞ የቱርክ ባለስልጣናትን ጨምሮ ሆን ተብሎ የቱርክን ኢኮኖሚ የቱርክን ሀያልነት አሁን ቱርክ ያለችበትን ጉልበት በተለይ ከምዕራባውያን በተቃራኒ ነው ያለችው ቱርክ እንደምታውቁት ያንን ጉልበት ለማሳሳትና ለማዳከም በተለይ ከሩሲያ ጋር ያላትን ፍሬንድሽፕ ለማስቀረት ለማስደንገጥ ሆን ተብሎ የተቀነባበረ የመሬት መናወጦ አርቲፊሻል ወይ ሜድ የሚባሉ ሰው ሰራሽ የሚባሉ የመሬት መናወጦች አሉ በነገራችን ላይ ወደ አምስት የሚጠጉ ሰው ሰራሽ መሬት መናወጦች አሉ

እግዲህድሜሰቦች በዚህ ቪዲዮ ላይ እንደምትመለከቱት ይሄ ሚዲያ የሚዘግበው በአሜሪካ ውስጥ በተለያዩ ቦታዎች ላይ በተለይም ኦክላሃማ አካባቢ ላይ በየጊዜው የሚከናወኑ የመሬት መናወጦች ነው ሰው ሰራሽ የመሬት መናወጦች ማለት ነውዚህ ሰው ሰራሽ የመሬት መናወጦች መጥተዋል ብለው ይሄው ጋዜጠኞቹ እንደሚዘግቡት እንደምትሰሙት በተለይም ከነዳጅ ማውጣት ሂደት ጋር ተያይዞ የነዳጅ ቁፋሮ ላይ በተመለከተ ተረፈ ውሃውን ወይም ደግሞ ለነዳጅ ማውጣት አዳጋች የነበሩ ወይም የማይጠቅሙ ውሃዎችን ለማስወገድ በሚደረግ ወደ ሌላ ቦታ ላይ የማፈግፈግ ወይም ደግሞ ጨምቆ የማስቀረት ሂደት ላይ ያ ስንት ቃለቶች ላይ የመሬት መናወጥ አከታትሎ እዛ አካባቢ ላይ በጣም ብዙ ውድመት እንደሚያመጣ ነው የሚዘግበው ይሄ እንግዲህ ማለት የሰው ሰራሽ የመሬት መናወጥ መሆኑን መኖሩን እንድታውቁት ለማድረግ ነው ከዛ በላይ ግን የእነዚህ ሰው ሰራሽ በዚህ መልኩ መሬትን ማናወጥ ከተቻለ ማጥፋት የፈለጉትን ሀገር ማጥፋት በሚፈልጉበት ልክ ያክል ማድረግ ይችላሉ ማለት ነው ያንን ነው ከዚህ ማየት ምችሉት ይህን ተመልክቶ ራሷ ቱርክ ይህንን ነው ነው እና እያለች ያለችውም ይህን ጋር እያያዛል ለምሳሌ በ214 የሬሰብ ጣቢው ኤርዶጋን ስልጣን ላይ ከመምጣታቸው አስቀድሞ እንደምታውቁት በጣም በብዙ መልኩ ከምዕራባውያን ጋር ያላቸው በተለይ ከሚስጥረኛው ማህበረሰብ ጋር ነቅተው ሳቸው ብዙ ነገር የናገሯቸው እንደነበር ይታወቃል አንድ ስያሜ ይሰጧቸዋል እሳቸው በተለምዶ የሚታወቅ ስያሜ ያለ ይሄ ሲታወቅ የእሳቸው ስያሜ ነው ተብሎ ነው የሚታወቀው ኡስታኬል ብለውን የሚጠሯቸው እነዚህ የሲክሪ ሶሳይቲ ወይም ስጥረኛው ማህበረሰብን እሳቸው የሚጠሩበት ዩስታኪል ብለው የሚጠሩበት እኛ ደግሞ ያው ሲክሪ ሶሳይቲ እንደሆኑ እና አለምን ወደ ፈለጉት አቅጣጫ ለማምጣት የሚጠቀሙበት ሜቶዶሎጂ ያላቸው ፓወር ይጠቀማሉ ኢኮኖሚ ይጠቀማሉ ሀይል ይጠቀማሉ ሚሊተሪ ይጠቀማሉ ምንም ነገር ሊጠቀሙ ይችላሉ ከሚጠቀሟቸው ነገሮች መካከል አንዱ አርቲፊሻል የመሬት መናወጦችን መፍጠር ነው ይቻላል ወይ አዎ ይቻላል ተችሏል እዚህ ስክሪን ላይ በመታዩት ዶክመንት ላይ እንደምታዩት አብዛኛዎቹ የተጠቀሱት እዚ ለምሳሌ ሃይቲን ጨምሮ እነ ቱርክን ሌሎችንም ሀገራት ላይ የተቀሰቀሱ አደገኛ የመሬት መናወጦችን ይላል ይህ ዶኩመንት እንደምታዩት ሀርፕ በሚባል ተቋም አማካኝነት የመጣ ነው ብለው የሚሉት ይህን ስታዩና ሌሎች ዶኩመንቶችንም ስታገላብጡ ተመሳሳይ ነገሮችን ታገኛላችሁ እንዴት ይሄ ሊሆን ቻለ ብዬ እነግራቸዋሉ በጣም ተንትኜ ሀርፕ የሚባሉ ተቋም ማን ነው እንደገና ደግሞ ከዚህ ጋር የተያዙ አሁን ቀጥሎ የሚታሰቡት መሬት መናወጦች ምንድን ናቸው አስተውላችሁ እንደሆነ ሰሞኑን አንድ ሰው እየተነሳ በተደጋጋሚ እዚህ ቦታ ላይ አሁን ቀጥሎ መሬት መናወጥ ይመጣል እዛ ጋ መሬት መናወጥ ይመጣል የሚሉ ሰዎች እየሰማችሁን ያላችሁት በምን እያውቀዋል ሰው እዛ ጋር መሬት መናወጥ እንደ ይመጣ ሲክሪት ሶሳይቲ መረጃ ሼር በሚያደርጉበት ልክ ካልሆነ በቀር በዚህ መልኩ መሬት መናወጥ ቀጥሎ እዚህ ጋር ይከስታል እዛ ጋር ተብሎ ሊታወቅ አይችልም የሆኑ ቀስቃሽ አካላት ካሉ ግን መረጃውን ማቀበል ይችላሉ እንዴት ይቻላል ወይ አዎ ይቻላል በነገራችን ላይ አምስት የሚጠጉ በዋነኝነት አምስት የሚጠጉ እንደዚህ ኢንዲስ ሊሆኑ የመሬት መናወጦች አሉ ከነዚህ መካከል አንደኛው ለምሳሌ ትላልቅ ዳሞች ያሉ አይደለ ግድቦች የውሃ ግድቦች እነዚህ የውሃ ግድቦች ከአቅም በላይ ከሆኑ ወይም ደግሞ ካልተጠና እነዚህ ውሀ ግድቦች የሚሰሩባቸው ቦታዎች ላይ ስንጥቅ አለቶች ያሉበት የሌሉበት እንደሆነ መታወቅ መቻል አለበት መሬት አትችልም በነገራችን ላይ አቅሟ ደክሟል መሬት ፍረካክሳል አርጅታለች አለች እና በሚገርማቸው ሁኔታ ይሄን መቋቋም ያቅተውና ይደረምሳል በስር ከፍተኛ የሆነ መነቃነቅ ይፈጥራል በዛ የተነሳ እንደዚህ ግድቦች መሰል ትላልቅ ፎቆች በሚሰሩባቸው ከተሞች ላይ መሬት መናወጦች ሊፈጠሩ ይችላሉ ምክንያቱም መሬቱ ከስር ያለው አይችልም ሁለት ስንት ቃለቶች ከሆኑ አንደኛው አይችልም አንደኛው ሊቋቋም ይችላል በሚኖሩ ገጮች መሬት መናወጥ መፍጠር ይቻላል ከሚፈጠሩባቸው መንገዶች መካከል አንዱ በተለይ ሀርፕ የሚባለው ተቋም ሰርቶታል ብለው የሚታመኑት ነው ኤርዶጋን በ2016 ልጣ ላይ ከወጡ በኋላ እንግዲህ እንደምታውቁት ከምዕራባውያን ጋር ጠብነው ላይ የገቡት ጠብ ላይ ከገቡ በኋላ ጊዜ ጀምሮ ያለው በጣም ብዙ የፖለቲካ ውጥረት ስነ አሁንም ቱርክ ያለችው ወይም ምራባ ያለች ወይ ሩሲያ ጋር ያለች ኔቶ ላይ በጣም አስቸግራ ናለች ብሎ የሚያምኗት ሀገር ናት በዚህ የተነሳ ና ኤርዶጋን በተለይ በጣም ፓወርፉል ሆነው የተቀሰቀሱ ሰው ስለሆኑ እሳቸውና ስልጣኔያቸውን ለማስቆም የሚደረገው ትልቁ ሂደት በሚል የተፈጠረ የመሬት መናወጥ ነው ተብሎ በእጅጉ እየተጠለጠሉ ይገኛሉ ምዕራባውያን ለምን የሚለውም በዚህ ቪዲዮ ላይ ላሳያችሁ እባካችሁ በአንክሮ ተከታተሉት ይሄ እጅግ በጣም የሚጠቅማቸው ቪዲዮ ነው ትምህርት ነው ውድ ቤተሰቦቼ ለምሳሌ ሩሲያን በዚህ መልኩ እንዲውስድ በሆነ የማንሜድ በሆነ ሰው ሰራሽ በሆነ የመሬት መናወጥ ሊመቷት ይችላሉ ነገር ግን ከዛ በኋላ የሩሲያ አጸፋ ከባድ ነው የሚሆነው በኒኩሌ ጦር መሳሪያ ታደባ እያቸዋለች ይሄ ምንም ቢጠረጠር አይደለም እንኳን አደለም ይህን ምክንያት አግኝታ ምንም ነገር ልታረ ትችላለች ይህን ስለሚፈሩ ነው እንጂ ሩሲያንም እንደዛ አድርገው ቢያዳክሙ ይወዱ ነበር ግን እንደነዚህ ሀገራቶች ለማስፈራራት እንደገና ደግሞ በእጃችን ቁጥጥስር ና ያላችሁት የሚለውን ነገር ለመንገር እየተደረገ ነው እየተደርጓለም ተብሎ እየታመነ ይገኛል ቀጥታ ወደ ፕሮግራሙ ተከታተሉት በጣም የሚገርማችሁ ነገር ታገኙበታላችሁ አብይ ልማ ነኝ እውቀት ታላቁ እግዚአብሔርን ታከብራለች እንግዲህ ውድ ቤተሰቦቼ በ2017 ደግሞ ቅድም ብዬ ባልኳቸው 2016 ነው እንግዲህ ቱርኩ መፈንቅለ መንግስት ሙከራ ይደረገው በሚስጥረኛው አለምን ፈለገው አቅጣጫ ለማምጣት የፈለገው ስውር ቡድን በኤርዶጋን መንግስትና ህዝብ ላይ በጣም በእጅጉ የሞከሩት የዚህ መፈንቅለ መንግስት ሙከራ ከቱርክ ከነቃችበት ከዛ ጊዜ ጀምሮ በጣም በብዙ አይነት ትግል ቱርክ ትገኛለች ምራባውያን ጋር ወይ ፍቅር ወይ ጠብ በመካከሉ ያለች ሀገር ናት በ2017 ደግሞ የወቅቱ የአንካራ ከንቲባ የነበሩት ማሊክ ጎኬች የሚባሉ ሰው በሰዓቱ በምዕራብ ቱርክ ግዛት ውስጥ የተከሰተ አንድ ታላቅ የብሬት መናወጥ ነበረ እንደምታውቁትና ሆን ተብሎ የቱርክ ኢኮኖሚ ለማሽመድመር የተቀነባበረ ምዕራባውያን ያቀነባበሩት ነው ሲክሪ ሶሳይቲ ይሄንን ያቀነባበረው ነው በማለት መናገራቸውን ሁሪያት ዴይል የተሰኘ አንድ የሀገሪቱ ጋዜጣ በወቅቱ ዘግቦት እንደነበረ ታስተውላላችሁ እንግዲህ ይሄንን ማን ነው የሰራው የትኛው አካል ነው ይሄን ያደረገው ለሚለው ተጠያቂ ሆኖ እንደ ስያም የሚሰጠው ሀርፕ የሚባል ተቋም ነው አርፒ ተብሎ የሚታወቅ ነው እዛ ላይ የተገጠሙ ማሽኖች አሉት ይሄ ተቋም የገጠማቸው ማሽኖች ሱናሚዎችን የመሬት መናወጦችን ሀሪኬኖችን የመሳሰሉ የአየር ንብረት ና ከተፈጥሮ እና አካባቢዋ ጋር የተያያዙ አደጋዎችን በመፍጠር መጉዳት የሚፈልጉትን ማህበረሰብ ማጎሳቆል የሚችሉበት ወታደራዊ ቴክኒክ ወይም ቴክኖሎጂ አድርገው በእጃቸው ይዘወታል እንግዲህ ከዚህ ጋር ተያይዞ በደንብ የምታውቁትን ነገር የሚነግሯቸው ብዙ ዶኩመንቶች አሉ በ 07 ዓ ምት የታተመ የሀርፕ እውነታዎች የተሰኘ አንድ መዝገብ ያሳያል ስለዚህ ጉዳይ የሚናገረው ነገር አለው ምን ይላል ሀርፕ ወይም ችኤአኤአርፒ የሚለው መህፃ ረቃ ሲተነተን እንግዲህ እንደምታውቁት ከፍተኛ የሞገድ እርግብግቢት ያለው የአውሮራ ብርሃን የሚባላል እና የአውሮራ ብርሃን ምርምር ማዕከል በሚል ነው የሚታወቀው እና ለዚህ ፕሮጀክት መነሻ የሚሆነው አይን የሚባል አንድ የከባቢ አየር ክልል አለ አይኦናስፌር ተብሎ የሚታወቀው እና ለዚህ የሜሬም ኦቢስተርን ምዝገበ ቃላትን ትንተና ብታዩ ደግሞ አይኦናስፌር የሚባለው አሁን ከምንረግጠው መሬት ወደ ላይ ከ60 ኪሎ ሜትር እስከ 1000 ኪሎ ሜትር ርቀት ላይ ያለውን አካባቢ የአየር አካባቢያችንን ስፍራ የሚይዝ ነው እና ይህንን የውስጥ የሚካተቱ የአየር ወለሎች አሉ እንደምታወቁት ቴርሞስፌር የሚባል ሜዞስፌር የሚባል እንደገና ደግሞ ሜሶስፌር ተብሎ የሚታወቃለ እነዚህ የከባቢ አየር ክልሎች አሉ በአንድ ላይ ተመሳሳይ ባህር ያላቸው በአንድ ላይ እነዚህ ክልሎች ከመሬት ከአናታችን 60 ኪሎ ሜትር እስከ 1000 ኪሎ ሜትር ያለው ስፍራ በዚህ ላይ ያለው ተመሳሳይ ባህርያቸው የተነሳ ነው እንግዲህ አይኦና ስፌር በሚል ስያሜ የተሰጠው ማለት ነው እንግዲህ አይኦና ስፌር የተባለበት ዋነኛው ምክንያት በዚህ ስፍራ ላይ ያሉ ንጥረ ነገሮች ማንኛውም ንጥረ ነገር አተሙ ሊሆን ይችላል ጋዙ ሊሆን ይችላል ምኑ ሊሆን ይችላል ደስቱ ሊሆን ይችላል አዮናይዜሽን ሂደት ላይ ይከትላል የአዮናይዜሽን ሂደትን ተከትሎ ኤሌክትሪካል ቻርጅ ወይም ኤሌክትሪካል ሂደትን ማምጣት የሚችል ባህር ያለው ክፍል ነው ማለትም በዚህ አየር ክልል ውስጥ እንግዲህ ማንኛውም ንጥረ ነገር በሞለኪል ደረጃ በአተም ደረጃ ላይ ተጨማሪ ኤሌክትሮን እያገኘ አሊያም እያጣ ወደ ፖዚቲቭ ወይም ኔጌቲቭ ቻርጅ እየተለወጠ በዚያም ሂደት ኤሌክትሪክ ሲስተም እያከናወነ የሚቀጥልበት ሂደት ነው ያለበት ስፍራ ነው እና ይሄ ሀርፕ የሚባለው ተቋም ይህንን የከባቢ አየር ክልል የተመለከተ ጥናትና ምርምር ለማድረግ የአሜሪካ አየር ኃይል የአሜሪካ የባህር ኃይል የአላስካ ዩኒቨርሲቲ አሁን በነገራችን ላይ ፕሮጀክቱን ለአላስካ ዩኒቨርሲቲ ሰጥተውታል አላስካ ዩኒቨርሲቲን በደንብ የምታውቁት ከሆነ ከሲክሪት ሶሳይቲ በጣም በብዙ መልኩ ብዙ የሲክሪት ሶሳይቲ አባላት የሚፈልቁበት ዩኒቨርሲቲ ነው እና ለዚህ ተቋም ሰጥተውታል እና ዳርፓ የሚባልም የሀገሪቱ ወታደራዊ ምርምር ተቋም አለ በአንድ ላይ ሆነው በ1993 በአንድ አውሮፓ ዘመን አቆጣጠር የተጀመረ ፕሮጀክት ነው እና በዚህ በሀርፕ ማዕከል ውስጥ በግል እንደ ኤሌክትሪክ ምሰሶዎች የቆሙ እጅግ በጣም ብዙ ግዙፍ የሆነ የአላስካ ጫካ ውስጥ ይተከሉ ምሰሶዎች አሉ።እና እና ይሄ የምትመለከቱት ምሰሶዎች ያሉበት ስፍራ አዮናስፌሪክ የምርምር መሳሪያዎች ወይም ደግሞ የሚባሉ የከፍተኛ የሬዲዮ ሞገድ ግብግቢት ወይም ሬዲዮ ፍሪኩንሲ ማስተላለፊያ ማሽኖች ናቸው ሌሎች በጣም ብዙ ማሽኖችም አሉ እንግዲህ የዚህ የአይአርአይ ማሽን ብቻ እንኳ ከ250 ሚሊዮን ዶላር በላይ ነው የሚያወጣው በ207 ነው ተሰርቶ ያለቀው አንድ ዌዘር ወርፌር የተባለ የአየር ንብረት ጦርነት የተሰኘ የጄሪኢ መጽሐፍ አለ እና እዛ ላይ ስታነቡት ሚስጢራዊ ፕሮጀክት እንደሆነ በደንብ አድርጎ ተንትኖ ያስቀምጠዋል ከፊት ለፊት የምናየው ምሰሶዎችን ወይም ደግሞ እነሱ ለሚሏቸው ነገሮች የተቀመጠ ነው ግን አይደለም ከዛ በላይ ነገር ሚስጢራዊ ነገሮች እንዳሉበት ዶኩመንቱ ይተነትናል በቀላል አገላለጽ ለማስቀመጥ የሬዲዮ ቴሌስኮፕ ሞገድን ለምሳሌ ካያችው የሬዲዮ ቴሌስኮፕ ሞገድ የሬዲዮ ቴሌስኮፕ ሞገድ ይቀበላል ሞገድ ይቀበላል ይህ የሀርፕ ላይ ያሉ አንቴናዎች ግን ከፍተኛ የሬዲዮ ኤሌክትሪካል ሞገዶችን ይለቃሉ እንጂ አይቀበሉም በዚህም የተነሳ እንግዲህ ቀደም ብዬ የነገርኳችሁ ይሄ አዮናስፌር የሚባለው ስፍራ አለ እዚህ ስፍራ ላይ መሰረት ያደረገ የኤሌክትሪክ ቻርጅን በማስተካከል ከዛ የፈለጉበት አካባቢ ላይ የፈለጉበት የከባቢ አየር ክፍል ላይ ለምሳሌ ወደ ኛ አየር አናት በኢትዮጵያ አየር አናት ላይ ያለውን አየር ወይም ደግሞ ከባቢ አየሩን በኤሌክትሪካል ቻርጅ ማጋል ይችላሉ ከፍተኛ የኤሌክትሪክ ኃይል እየሰጡ ያን ስፍራ ማጋል ይችላሉ ካጋሉት በኋላ የሚሆነው ነገር በብዙ መልኩ ምድርን ማጥቃት የሚችልባቸው ከፍተኛ ፕሮጀክቶችንም ጭምር እዛ ላይ መስራት ይችላሉ እሱ ብቻ አይደለም ሱናሚዎችን የመሬት መናወጦችንም ጭምር መቀስቀስ የሚችል ደግሞ ጉልበት ከዚህ ላይ ተያይዞ ይነገርለታል ለምሳሌ መና መናወጥን ተመልክቶ የሚያመጣቸው የሞገድ ለውጦች በዚህ የተነሳ እንግዲህ አካባቢ አየርን መበከል አካባቢ ላይ ያሉ የመሬት መናወጦች ምክንያት የሚመጡ ውድበቶችና ጥፋቶችን ማስከተል የሚያስችል ከፍተኛ አቅም እንዳለው በትክክል በሳይንስ ላይ ተተንትኖ ተቀምጠዋል በነገራችን ላይ ይሄ ከባቢ አየሩን ማጋል ብቻ አይደለም እነዚህ ኤሌክትሮማግኔቲክ ሞገዶች ከአናታችን በላይ ካለው ከባቢ አየር ነጥረው መጥተው አካባቢያችንን በጠቅላላ ላይ ያለውን የኤሌክትሮማግኔቲክ ሞገዶችን በጠቅላላ ማጋል ይችላሉ እሱም ብቻ አይደለም የሰውነታችን ውስጥ ሳይቀር በመግባት እጅጉን ቀውስ መፍጠር ይችላሉ እና ይህንን በተመለከተ ኤንጀልስ ድኖት ፕሌ ስ ሀርፕ የተባለ አንድ መጽሐፋቸው ላይ ዶክተር ኒክ በጊች የሚባሉ ሰው ይህ ቴክኖሎጂ የአውሮፕላኖችንም የሚሳኤሎችንም የመገናኛ ሞገዶችንም ግራ ማጋባት ወይም ደግሞ ሙሉ በሙሉ ውጤታማ እንዳይሆኑ ከማድረግ አንስቶ እስከ ምንት መናወጥ ወይም ሱናሚዎች ድረስ ጉዳት ማስከተል ይችላል ብለው በግልጽ በመጽፋቸው ላይ ያስቀምጠውታል ሀርፕ እንግዲህ ከፍተኛ መብረቆችን ከመቀስቀስ አንስቶ ከፍተኛ መብረቆችን መቀስቀስ ይችላል የጎርፍ አደጋዎችን የድርቅ አደጋዎችን ሀሪኬኖችን ማስከተል አቅም እንዳለው ሚሼል ቶዶሶቭስኪ የተባሉ የሩሲያዊ ጸሐፊን በደንብ ጽፈውታል የአየር ብክለትን ለመቆጣጠር እንደ መሳሪያነት ይጠቀሙታል በተሰኘው በ1999 መጽፋቸው ላይ በደንብ አስፍረውታል ከዚህ ጋር ተያይዞ እንግዲህ ኦስቲን ባይርድ የተባሉ ሰው ደግሞ በ2011 ስለ ሀርፕ በጻፉት ዘገባ ላይ እንዳሰፈሩት በኢራን በፓኪስታን በሄይቲ በቱርክ በግሪክና ና በፊሊፒንስ የተለያየ ጊዜ የሚከሰቱ የመሬት መናወጥና ተያያዥ ተፈጥሮ አደጋዎች ተጠያቄ የሚሆነው After such as the 2011 earthquake and tsunami in Japan, the more Oklahoma of a previous quake of 2010 to cause disruption and destruction to unaware targets. Harp has also been blamed for causing the 7 magnitude Haitian earthquake of 2010, which was reported to have killed more than 220,000 people. ጆናቶን ፓሪት የተባለ አንድ ጸሐፊ ይህን መስጢር በጽሁፉ ላይ ያጋልጡታል እና ምን ይላል የቬኔዙዌላው መሪ የነበሩት ሁኮቻቪዝን ይጠቅስና እሳቸው በ2010 ዓ ም የተናገሩትን ይጠቅሳል በጽሁፉ ላይ እና ምን ይላል በዚህ ዓመት በሄይቲ ተከስቶ ከ1 በ 316000 የሚሆኑ ሰዎችን እና ዜጎች ያለቁበት መሬት መናወጣ አለ 316000 በጣም ብዙ ነው እንግዲህ ይሄ መሪ መናወጥና ሱናሚ ሆም ብሎ የቀሰቀሰው ብለዋል እሳቸው ጎ እንደተናገሩት የወቅቱ የቬኔዙዌላ መሪ ሀርፕ የሚባለው ስውር የአለማችን እጅ ነው ብለውታል እንግዲህ ያ ማለት በእነዚህ አካባቢ ላይ ሄይቲን በማድቀቅ ምን ያክል ሄይቲ አልበገር ብላ ያለች ምርድንዶች ታቃላችሁ ይችን ቦታ እንዴት አድርገው እንዳደረገ ቋትና አሁንም ከኢኮኖሚ ጥገኝነት ውጭ እንዳትሆን አድርገው እንዴት እንዳስቀምጠዋ ታውቃላችሁ ፓኪስታናዊ አዊዝ አጋቢ አምደኛ የሆነው ኑስራት ሚርዛ የሚባል ሰዋል እና እሱ ደግሞ ይናገራል ብዙ ላይ ላይ እንደጻፈው ጽሁፍ አለ በማርች 2011 በጃፓን ለተነሳው እንዲሁም ደግሞ መርዛማ የኒኩሌየር ንጥረ ነገሮችን ላፈተለከበት ሀገሪቱንም ላድባየበት የመሬት መናወጥ ሱናሚም ጀምር የተከሰተበት ነው እና የነፉ ማለት ነው የዛ ተጠያቂው የስውሩ የዚህ የሀርፕ ፕሮጀክት ነው በሚል በደንብ አስጋርጦ አስቀምጦታል ነዚህ አይነት እንግዲህ ከአየር ንብረትና ከተፈጥሮ አደጋ ውድመት ጋር የተያዙ ደባዎች በኮንስፓይረሲ ደረጃ ላይ ያሉ መራምቶች ሳይሆኑ እውነተኛ እየተከናወኑ ያሉ ተግባራት መሆናቸው ደግሞ የኦቶዋ ዩኒቨርሲቲ ፕሮፌሰር የሆኑት ሚቼር ቺዱኖቨስኪ በደንብ አድርገው ገልጸውታል እሳቸው በደንብ አድርገው እንደሁም እሳቸው አንድ ኢንተርቪያቸው ሳድምጥ ነበር ነበርና ምንድን ያሉት እሳቸው አትጠራጠሩ አሉ በአሁኑ ሰዓት የዓለማችን የአየር ንብረት ጥባይ በቁጥጥራቸው ስር አድርገው የፈለጉትን ሀገር ላይ ኤሌክትሮ ኤሌክትሮማግኔታዊ ሞገድ በመልቀቅ በማስፈራራት ሀገራቱን ወደፈለጉበት አቅጣጫ ለመምራት ሀርፕ የሚባሉ ተቋም ብዙ ስራ እየሰራ ነው ብለው አጋልጠውታል እና የአየር ንብረት ማሻሻያ ወይም ዌዘር ሞዲፊኬሽን ስራ በምስጢር በ1940ዎቹ ጀምሮ እየተሰራ ያለ መሆኑንም እኒህ ሰው አልሸሸጉትም የኦቶዋ ዩኒቨርሲቲ መምር ናቸው እንግዲ አሜሪካ ውስጥ ማለት ነው ከዚህ በተጨማሪ እንግዲህ በ2010 የወቅቱ የኢራን ፕሬዚዳንት የነበሩት መሐመድ አህመድ ነጃድም በፓኪስታን በሰዓቱ ተከስቶ የነበረው የጎርፍ መጥለቅለቅ አደጋ ሀርፕ የሚባሉ ተቋም ሀላፊነትን ይወስዳል ብለው በግልጽ ተናግረውታል ሂስትሪ ቻናል በሰራው አንድ ሀርፕን የተመለከተ ዘጋቢ ፊልም ላይ እንደምናየው ደግሞ እነዚህ ኤሌክትሮ ኤሌክትሮማግኔታዊ የሀርፕ የጦር መሳሪያዎችን ብላቸው አንቴናዎች ናቸው እጅግ በጣም ከፍተኛ የኤሌክትሮኒክስ ሞገዶችን ይለቃል እንደምታውቁት እና በሰከንዶች በአንድ ጊዜ ሁሉንም የመጨረሻ የሚባሉትን ኤሌክትሮማግኔቲክ ሞገዶች ቢለቃቸው ይላል ዶኪመንታሪ ፊልሙ ላይ በሰከንዶች ውስጥ በአለማችን ላይ ያሉ ኤሌክትሮኒክሶችን በጠቅላላ ከጥቅም ውጭ ማድረግ የሚችል ጉልበት አለው የኢንዶኔዥያው ሱናሚ ሀሪኬን ካትሪናን ለመቀስቀስ ተጠያቂ መሆን ያለበትም ሀርፕ ነው በማለትም ዘጋቢ ፊልሙ ይናገራል እንግዲህ ይህ ምስጢረኛ የሲክሪት ሶሳይቲ ምስጢረኛው ቡድን የሚመራው በአሜሪካ ተተክሎ ያለው የዚህ ሀርፕ ተቋም አሁን ቅድም እንዳልኳችሁ በአንድ ዩኒቨርሲቲ ስር ውስጥ እንዲሆን አርገውታል ቀለል አርገው ነው እየሰሩ ያሉት ይሄ ቀለል አድርገው እየሰሩት ያሉት ነገር አጠቃላይ ከአሁኑ ማለማመጃ ነው ማለትም ጥቃቶችን ነገ ከፍ አርገው ቢያመጡ ከዚህ በላይ አለምን ለመደራደሪያነት የእናንተ ጉዳይ እኮ በእኛ ቁጥጥር ስር ውስጥ ነው ያለው የትም መታመልጡን አይደላችሁም ስለዚህ በምንላችው ስርአት ውስጥ እለፉ የሚለውን ነገር ለማስጠንቀቅ ለመስጠት ይህንን ነገር እንደ ጥቅም አድርገው ያመጡበት ነገር እንደሆነ በደንብ ታያላችሁ ስለዚህ ሀርፕን ተመልክቶ በዚህ መልኩ ስታየው ራሷ አሁን በሰሞኑን በሶሪያ ላይ ናት በቱርክ ላይ የተነሳው የመሬት መናወጥ በሶሪያ ላይም ጭምር ያለው ሆን ብሎ በዚህ ተቋም የተቀነባበረ ለመሆኑ እዚህ ስክሪን ላይ የመታዩቸው ጽሁፎች በጠቅላላ በደንብ ይነግሯቸዋል ሆን ብሎ የተቀነባበረ ነው ወንት ብሎ የተሰራ ነው ለዚህም የሚሆን የቱርክ መንግስትም ንቃት አለው ዝም ብሎ ማንንም ሰው መሸወድ የማይቻልበት ዘመን ላይ እንዳለን የሚያሳይ ነው ማለት ነው እንግዲህ ይሄን ነገር በሀገራችን ላይ በሆነ ሰዓት ላይ አይሞክሩም ወይ ብለን ማስብ አንችልም ሊሞክሩ ይችላሉ ነገር ግን እግዚአብሔር ኢትዮጵያን ፕሮቴክት ስለሚያደረጋት ኢትዮጵያን የሚጠብቃት አምላክ ስላለን እኛም ደግሞ በመጨረሻዎቹ ዘመናት ላይ እጆቻችን ወደ እግዚአብሔር ሞር እየዘረጋን ኢትዮጵያ መታደግ የምንችልበት ጉልበት በእጃችን ላይ የጸሎት ኃይል አምላክን የመጠየቅ ጉልበት በእጃችን ላይ ስላለ እንጂ ክፋታቸውም እስከ መጨረሻው ጥግ መሆኑን የምትረዱበት ነው ማለት ነው እንግዲህ የሚሆነው ነገር ወደፊትም ታያላችሁ እውነት ለመናገር በጣም በርካታ ነገሮች ተከታትለው የሚመጡባት አለም ከፍለፊታችን እንደቆመች ይሄ ፕሮግራም በደንብ ያስታውሳቸዋል እርግጠኛ ውድ ቤተሰቦቼ ከዚህ ፕሮግራም ላይ የሚጠቅማችሁ ነገር ወስዳቸዋል ለዚህ የአእምሮ ማሳጅ ለዚህ የአእምሮ ምግብም አዘጋጅና አቅራቢ አብይ ልማ ለሳዴስ ዝግጅት ቀጣዩ ቪዲዮ በጣም ቆንጆ ነገር ጠብቁ በጣም ቆንጆ ምስጢር አጋርጭ ያሳያቸዋለሁ ሁለተኛው ቻናላችን አለ እሱንም ቻናል ሰብስክራይብ እንድታደርጉት ከወዲሁ ጠይቃቸዋለሁ እውቀት ታላቁ እግዚአብሔርን ታከብራለች ሰሃል በአብይ ልማ ሚዲያ ተዘጋጅቶ ይቀርብልታል ሳድስ።